ሰላም ጤና ይስጥልኝ ውድ የኤቢ ጌምዝ ዞን ቤተሰቦች፣ እንዴት ናችሁ? ዛሬም ባሪፍ ቪዲዮ ተመልሼ መጥቻለሁ። ትንሽ ተጠፋፍተናል። ዛሬ ባሪፍ ቪዲዮ ተመልሼ መጥቻለሁ። ያው በተለመደው መልኩ አሪፍ ኤርድሮፕ ይዤላችሁ መጥቻለሁ። ከዚህ በፊት ቪዲዮ ሰርቼላችሁ ነበረ፣ ኩኮ ይባላል እና ከዚህ በፊት እንዴት እንደምትቀበሉ አሰራር አለ። ለአዳዲስ ሰዎች ከሆናችሁ ዲስክሪፕሽን ስር ቪዲዮ አለ፣ እሱን አይታችሁ መረዳት ትችላላችሁ። አሁን አፕሊኬሽኑን አፕዴት አድርጋችሁት እንዴት እንደምትሰሩ አሳያችኋለሁ። ሊንኩን ነክታችሁ አፕዴት ካደረጋችሁ በኋላ ማይን ነው እያላችሁ ማስጀመር ኦልሬዲ ጨርሷል። በነፃ ማይን ማድረግ ኦልሬዲ ያቆመዋል። ኖድ ሪዋርዶች ይሰጣል በምታዩት መልኩ። ነገር ግን አሁን ላይ ማይን ያደረጋችሁትን ከዚህ በፊት ማይን ያደረጋችሁትን እና ከዚህ በኋላ ደግሞ ማይን ያደረጋችሁትን ኮንቨርት ማድረግ የምትችሉበት ፌዝ ላይ ነው ያለው። ሶ ስዋፕ ማድረግ የምትችሉበት ሜትር ነው ማሳያችሁ። ስለዚህ እዚህ ጋር የምታገኟቸው ኖድ ሪዋርዶች እና ከዚህ በፊት ያገኛችኋቸው አዳዲስ ሰዎች ከሆናችሁ ጀስት ቦነሶችን አግኝታችሁ ሰምሃው መስራት ትችላላችሁ። ከዚህ በፊት የሰራችሁ ሰዎች ከሆናችሁ ደግሞ ጀስት ማይኒንግ ስላቆመ ኦልሞስት ወደ 3200 ዶላር ሰብስቤያለሁ በምትት መልኩ በሲዩኮ ቶከን ማለት ነው። እና በምትት መልኩ እዚህ ጋር ባላንስ የማየት ትችላላችሁ። ሶ መጀመሪያ ቢኤንቢ 10 ዶላር ወርዝ የሚያደርግ ቢኤንቢ ወይም ደግሞ ስማርት ቼን ማለት ነው በሌላ መልኩ ወይም ደግሞ ዩኤስዲቲ መላክ አለባችሁ ዶሌታችሁ። ሶ ሪሲቭ ብላችሁ ሪሲቭ የምትለው አነግታችሁ ከዛ ቢኤንቢ ወይ ደግሞ ዩኤስዲቲ ብላችሁ የፈለጋችሁትን ክሪፕቶ ትመርጡ እና ዩኤስዲቲ ከሆነ 100 ዶላር ቢኤንቢ ከሆነ ደግሞ በ10 ዶላር ወርዝ የሚያደርግ ቢኤንቢ ትልካላችሁ ወደዚህ ማለት ነው። በዚሁ አጋጣሚ ቢኤንቢ መግዛት ፈልጉ ኮንታክት የምትላለች ዲስክሪፕሽን ስር እሷን ኮንታክት አድርጋችሁ በቴሌግራም ላይ ናወርታችሁ መግዛት ትችላላችሁ ማለት ነው። ሊንኩን ነክታችሁ ሶ እሱን ነክታችሁ ሪሲቭ ብላችሁ ወደዛ በመላክ ቢኤንቢውን ከዛ በኋላ አንሎክ ማድረግ ትችላላችሁ። ማይን ነው የምትለውን ማይን በማድረግ መስራት ትችላላችሁ። ኦልሬዲ በነፃ የሚሰጥበት ፌዝ አልቋል። ማይን ነው ለማድረግ ግዴታ እዚህ ጋር በምትት መልኩ ስፔሲፊኬሽኖች አሉ። ሚኒመም እንግዲህ ኮላተራል የሚያስፈልገን በዩኤስዲቲ እና በቢኤንቢ እዚህ ጋር ይነግረናል እና እሱን ካሟላችሁ መስራት ትችላላችሁ ማለት ነው። ከዛ ኮንቨርት ካደረጋችሁ በኋላ እዚህ ጋራ ኢንቫይት ፍሬንደስ የሚላለ ማይቲም ኤጀንት ላንጉጅ አባውት እና ሳይናውት የሚላለ ሰዎችን ስንጋብዝ ኢንቫይት ኮሚሽን ይሰጠናል ማለት ነው። እና እዚህ ጋራ ኮፒ ሰክሰስፉል ያለችን ሼር ስናደርግ ነው ሪፈራል ኮሚሽን ማግኘት የምንችለው። እንዲሁም ዌን ኢንቫይት ዋን ሪል ኬዋይሲ ፍሬንድ ይላል። እንግዲህ ሰዎችን ስትጋብዙ ኬዋይሲ ማጠነቀቅ አለባቸው፣ ቬሪፋይ ማድረግ አለባቸው አይዲያችሁን። ሶ ከገባችሁ በኋላ 7% 6% እና 5% ከእያንዳንዱ ፕሮፊት ያገኛሉ ማለት ነው የምትጋብዟቸው ሰዎች። እና በጣም አሪፍ የሆነ ፕላትፎርም ነው፣ በጣም ቀላል ነው። ኔፕቱንን የምታውቁት ከሆነ ጀስት ተመሳሳይ ነው ከኔፕቱን ጋራ። ኔፕቱን አሁን በደንብ እየሰጠ ያለ ፕላትፎርም ነው፣ ኤርድሮፕ ነው። ሶ ልክ እንደዛ ነው የምትሰሩት ይህንንም ማለት ነው። ካላወቃችሁ ኔፕቱንን መስራት ትችላላችሁ። ሶ እዚህ ጋር አሁን ፓንኬክ ስዋፕ ላይ ገብተን ኮንትራክት አድሬስ አስቀምጥላቸዋለሁ ዲስክሪፕሽን ስር ቴሌግራም ቻናል ላይም። ሶ እሱን ፔስት አድረግና ከፓንኬክ ስዋፕ ጋር ማለት ነው ትረስት ዋሌት ላይ ቴን ኮኔክት አድረገዋለሁ። በምትቱ መልኩ ሲኬ መጣልኝ። ለምሳሌ 1000 ሲኬ ቶከን ወይም ደግሞ ኩኮ ቶከን በምታዩት መልኩ 4 ዶላር ከ35 ዩኤስዲቲ ነው ማለት ነው። እና እዚህ ጋር ደግሞ 1 ሚሊዮን ቢኖረኝ 1 ሚሊዮን ኩኮ ቶከን ምን ያህል ወርዝ ያደርጋል ስንል እንግዲህ እዚህ ጋር በምታዩት መልኩ 3262 ዶላር ወይም ደግሞ ኦልሞስት ወደ 400 ምናምን ሺህ ብር ወርዝ ያደርጋል በኢትዮጵያ። እና ልክ እነዚህ ስዋፕ ማድረግ ትችላላችሁ ማለት ነው። የዛሬ ቪዲዮ ይህን ይመስላል። በቀጣይ ባሪ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። ቻው።